ጤና ይስጥልኝ ውድ የዊንግ ዋን ተማሪዎች፣ መሰሉ ነኝ። ዛሬ ደግሞ የ12ኛ ክፍል ማቴማቲክስ ፓርት 3 እንማራለን። ባለፈው የ12ኛ ክፍል ፓርት 1 እና ፓርት 2 ስንማር ቤዚክ ማቴማቲካል ኮንሰፕትስ ኢን ቢዝነስ በሚለው ላይ በመጨረሻው አካባቢ የተማርነው ፐርሰንቴጅን ነበር። እሱን ለማስታወስ ያህል percentage equals base times rate ብለን ነበር። base times rate ዛሬ ደግሞ ይሄንን percentage እኩል ይሆናል base ሲባዛ በrate ያለውን ቁልፍ የቢዝነስ ቃላቶችን በመተርጎም base እና ለpercentage የራሳቸውን የተለያዩ ስያሜዎች በመስጠት እንዴት ማስላት እንደምንችል እንማራለን ማለት ነው። ስለዚህ የዚህ ክፍል የpart 3 ቁልፍ ቃላት በመፍታት እንጀምር። የመጀመሪያው ማርክ አፕ ይላል። ዘ ዲፈረንስ ቢትዊን ዘ ፕሮዳክት ሴሊንግ ፕራይስ ኤንድ ኢትስ ፕሮዳክሽን ኮስት። ማርክ አፕ ኢኳል ሴሊንግ ፕራይስ ማይነስ ኮስት። አንድ የቢዝነስ ተቋም ካምፓኒ ሊሆን ይችላል፣ ፋብሪካ ሊሆን ይችላል፣ ማንኛውም የቢዝነስ ተቋም አንድ አይተም ወይም አርቲክል ወይም ደግሞ ፕሮዳክት እንግዲህ አይተም አርቲክል ፕሮዳክት የሚሉት ተመሳሳይ ፍቺ ነው ይኖራቸው። እያንዳንዱ ፋብሪካ የራሱ ምርት ይኖረዋል። ስለዚህ አንድን ምርት ወይም አንድን ዕቃ ለማምረት የሚያስፈልጉ ግብዓቶች የሰው ጉልበትና የመጓጓዣ እንዲሁም የጥሬ ዕቃዎች ዋጋ ያስፈልጋል ማለት ነው። እነዛ ዋጋዎች ሁሉ ተደምረው ያንን ምርት ለማምረት ፕሮዳክሽን ኮስት ብለን እንጠራቸዋለን። ታዲያ የቢዝነስ ተቋሙ ትርፍ ፈላጊ ነው እና በፕሮዳክሽን ኮስቱ ላይ ጭማሪ ወይም ትርፍ ያስፈልገዋል። ያንን ትርፍ ነው እንግዲህ አሁን ማርክ አፕ ብለን በቢዝነስ ቃል የምንጠራው። ስለዚህ ማርክ አፕ ማለት ከሽያጭ ሲቀነስ የማምረቻ ዋጋ ማለት ነው። የሽያጭ ዋጋ ሲቀነስ የማምረቻ ዋጋን ማርክ አፕ እንለዋለን። ሁለተኛው የቢዝነስ ቃላችን ደግሞ ዲስካውንት የሚል ነው። ዲስካውንት ማለት ቅናሽ ነው። እንግዲህ አንዳንድ ጊዜ እቃዎች ተመርተው ለረጅም ጊዜ ሳይሸጡ ከተቀመጡ በሞዴላቸው በተለያየ ምክንያት የአገልግሎት ጊዜያቸው እያነሰ ስለሚሄድ የማጣሪያ ሽያጮች ይደረጋሉ፣ ወይንም ለአዲስ ዓመት እንደዚህ ተብሎ ቅናሽ ዋጋ በማድረግ ምርቶችን በብዛት የመሸጥ የተለመዱ እንቅስቃሴዎች አሉ። ስለዚህ በዛን ጊዜ የሚሆኑ ሽያጮችን ዲስካውንት እንላለን። ከመጀመሪያው ኦሪጂናል ዋጋ ዝቅ ተደርጎ ሲሸጥ ዲስካውንት፣ ያ የተቀነሰው ዲስካውንት ተብሎ ይጠራል። ሬጉላር ሴሊንግ ፕራይስ ብለን ደግሞ የምንጠራው የመጀመሪያው ከፋብሪካው ከምርት ዋጋ ላይ ወጥቶ ትርፍ እንዲያስገኝ ተደርጎ የሚሸጥበት ዋጋ ነው ሬጉላር ሴሊንግ ፕራይስ ብለን የምንጠራው። በመጨረሻም ሴል ፕራይስ፣ እነዚህ ሁለት ቃላቶች እንዳያንታቱ፣ ሴሊንግ ፕራይስ የሽያጭ ዋጋ ሲሆን ሴል ፕራይስ ኤስኤልኢ የምንጠቀማት ደግሞ በቅናሽ የመሸጫ ዋጋ ተብሎ ነው። የቅናሽ የመሸጫ ዋጋ እንግዲህ እዚህ ላይ ሬጉላር ሴሊንግ ፕራይስ በባለፈው ትምህርታችን ቤዝ ብለን የተማርነው ይሆናል። ቤዝ ብለን የተማርነው ሬጉላር ሴሊንግ ፕራይስ ሲሆን እንደገና ዛሬ ማርካፕ እና ዲስካውንት ያልናቸው ደግሞ ማርካፕ እና ዲስካውንት ያልናቸው በፓርት ቱ ትምህርታችን ፐርሰንቴጅ ብለን በጥቅሙ ወስደናቸው የነበሩትን ዛሬ ደግሞ ትርፍ እንዲሁም ደግሞ ቅናሽ ብለን አዲስ የቢዝነስ የመግባቢያ ቃላቶችን ሰጥተናቸዋል ማለት ነው። ስለዚህ አሰላላችን ልክ በባለፈው እንደተደረገው ፐርሰንቴጁን ቤዙን እና ሬቱን በመለየት የሚከናወን ይሆናል። ስለዚህ ማርካፕን ወይም ትርፍን ደግሞ በፐርሰንት መግለጽ የተለመደ ነው። ስለዚህ በፐርሰንት ደግሞ ሲገለጽ አንደኛ በምርት ዋጋ ላይ ምን ያህል ጭማሪ ተደርጓል ተብሎ ማርካፕ ፐርሰንት ኦን ኮስት ተብሎ ይጠራል። ማርካፕ ፐርሰንት ኦን ኮስት፣ ይህም ማለት ማርካፕን ለኮስቱ ለፕሮዳክሽን ኮስት አካፍለን በመቶ ፐርሰንት አብስተን የምንገልጸው ሲሆን ማርካፕ ፐርሰንት ኦን ሴሊንግ ፕራይስ ማርካፕ ፐርሰንት ኦን ሴሊንግ ፕራይስ ብለን ደግሞ የምንጠራው ማርካፕን ለሴሊንግ ፕራይስ አካፍለን በመቶ ፐርሰንት በማባዛት የምንገልጸው
يهونال ما لازم عندها ياتو زنجزيكا سيلينج برايس من هنا قلق قلق مسارة طورو قلق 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 كوست زيكا مسارة production cost مسارة طورو يا قلق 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 ما لازم استي تكتاو المسالي المسلا موغر سيمنت فاكتري produces سيمنت 500 بير per quintal if the factory sells a wholesaler to a wholesaler for 650 بير per quintal determine the markup the markup percent on cost the markup percent on selling price ይላል ስቲሄን ጥያቄ ለመስራት በመጀመሪያ ሙገር ሲሚንቶ ፋብሪካ እንግዲህ አንድ ኩንታል ሲሚንቶ ለማምረት 500 ብር ወጪ ያደርጋል ይሄ የማምረቻ ዋጋ ዋጋችን production cost production cost equals 500 ብር ከዛ በኋላ ትርፍ ደግሞ ማግኘት ያለበት ስላለበት ፋብሪካው ደግሞ ለጅምላ አከፋፋዮች የሚያቀርብበት ዋጋ 650 ብር ነው ስለዚህ ይሄንን ሴሊንግ ፕራይስ ብለን እንጠራዋለን ወይም ሬጉላር ሴሊንግ ፕራይስ ብለን እንጠራዋለን ሴሊንግ ፕራይስ equals 650 ብር አሁን እንግዲህ በሴሊንግ ፕራይስ እና በፕሮዳክሽን ኮስት መካከል ያለው ልዩነት ነው ማርክአፕ ያለው ስለዚህ ማርክአፕ equals production cost minus selling price ስለዚህ ትርፉ በአንድ ኩንታል ላይ ያለው ትርፍ 650 ሲቀነስ 500 ኩል ይሆናል 150 ብር ትርፍ አገኘ በሚቀጥለው ጥያቄያችን የምንሰራው the markup percent on cost እና the markup percent on selling price የሚለው ይሆናል ማለት ነው ስለዚህ አሁን markup percent on cost markup percent on cost እኩል ይሆናል markup ሲካፈል ለcost ሲባዛ በ100% ይሆናል ማለት ነው ስለዚህ ይሄ ደግሞ ዋጋ ስንት ይሆናል 150 ሲካፈል ለ500 ብር ሲባዛ በ100% ይሆናል ማለት ነው ስለዚህ 150 ለ500 ስናካፍል 0.3 እናገኛለን 0.3 ሲባዛ በ100% እኩል ይሆናል 30% ማለት ነው በመጨረሻም ጥያቄ ሲ ላይ the markup percent on selling price የሚለው markup divided by selling price times 100% ይመጣልና ውጤታችንም 150 ሲካፈል ለ650 ሲባዛ በ100% ስለዚህ 23.07% ፐርሰንት ይሆንልናል ማለት ነው። እስቲ ደግሞ ወደ ሁለተኛው ጥያቄያችን እንምጣ። ሁለተኛው ጥያቄያችን a company sells a pair of shoes for 1200 ብር for the Ethiopian New Year the company offers 25% discount. Calculate the amount of discount and the sale price. ስለዚህ ካምፓኒው በቅድሚያ በመደበኛነት የሚሸጥበት ጫማን የሚሸጥበት ዋጋ 1200 ብር ነው። ስለዚህ ይሄ ሬጉላር ሴሊንግ ፕራይስ ባል ሬጉላር ሴሊንግ ፕራይስ equals 1200 ብር ሬት equals 25% ስለዚህ የሚፈለገው የመጀመሪያው ላይ ኤ ላይ discount equals how much ነው ማለት ነው discount equals how much አሁን እንግዲህ ቀደም እንደነገርኳችሁ discount ማለት percentage ነው ማለት ነው ሬት ተሰጥቶናል regular selling price ደግሞ base ነው ማለት ነው ስለዚህ discount ዋለ ማግኘት discount equals regular selling price ሲባዛ በሬት እናደርጋለን ማለት ነው ይሄኛው ውጤታችን 1200 ብር
سيبازا ب 25% معناتم ب 0.25 وانا معناتم 25% مالت 0.25 مش معناتم سلازي عندي شيء 200 سيبازا ب 0.25 سلازي كامبانيو يا 300 بر كناش አድርጓል ማለት ነው የ300 ብር ቅናሽ አድርጓል ስለዚህ ቢ ጥያቄ ላይ ዘ ሴል ፕራይስ ሴል ኤስኤኤል ኢስቶል የቅናሽ የመሸጫ ዋጋው ስንት ነው የሚል ጥያቄ ነው የተጠየቀው እንግዲህ ቢ ላይ ያለው ሴል ፕራይስ ያለው ምን ይመጣል ማለት ነው ሬጉላር ፕራይስ ሬጉላር ሴሊንግ price minus discount ይሆናል ማለት ነው discount which equals 1200 ብር ሲቀነስ 300 ብር ስለዚህ 900 ብር እየሸጠ ነው ማለት ነው አዲስ አመት ምክንያት በማድረግ 300 ብር ቀንሶ 900 ብር ጫማዎችን እየሸጠ ነው ማለት ነው ካምፓኒዎች እንግዲህ የማጣሪያ ሽያጭ የሚያደርጉት ብዙ ጊዜ በተለመደ ሁኔታ በአመት ባሎችን በመጠበቅ አዲስ ዘመንን በመጠበቅ የማጣሪያ ሽያጭ በማድረግ ተከማችቶ የነበረው ምርታቸው ወደ ገበያ በብዛት እንዲሸጥላቸው ያደርጋሉ ማለት ነው። ለዛሬ በሁለተኛ ክፍልነት ማለትም የፓርት 3 ሁለተኛ ክፍል ደግሞ የምንመለከተው ታይም ቫልዩ መኒ የሚለው ድረስ ይሆናል። ታይም ቫልዩ ኦፍ መኒ የሚለው ድረስ ስንማር በቅድሚያ የምናገኛቸው መሰረታዊ ቃላት ልክ እንደ ቅድሙ የቢዝነስ ኮንሰፕቶች ላይ እንዳሉት ማርካፕ ዲስካውንት ሬጉላር ሴሊንግ ፕራይስ እንደዚህ እንደዘረዘርናቸው ሁሉ ይሄን ትምህርት ለመረዳት መሰረታዊ የቃላት ፍቺን ማወቅ ይጠይቃል የመጀመሪያው ቃል ኢንተረስት በምልክት አይ ትወከላለች ኢንተረስት የሚለው ቃል ምንድነው በአማርኛችን ወለድ ብለን እንጠራው ወለድ ብለን እንጠራው ነው ይሄን ማለት ባንክ ገንዘብስና አስቀምጥ ባንኩ በእኛ ገንዘብ ለሌሎች ሰዎች ያበደረ ትርፍ ያገኝበታል ለአስቀማጩ ሰው ደግሞ በተቀበለበት ዘመን ወይም የጊዜ እርዝማኔ ላይ ተመስርቶና በወለድ ምጣኔ ላይ ተመስርቶ ኢንተረስት ወይም ወለድ ያስብለታል ማለት ነው መጀመሪያ ያስቀምጥነው ገንዘብ ወይም ከባንክ የተበደረው ገንዘብ ደግሞ ፕሪንሲፓል ይባላል ይሄ ፕሪንሲፓል በካፒታል ፒ ይወከላል ቀጥሎ ደግሞ ምናገኘው ጠቅላላ ገንዘብ የሚለው አማውንት ወይም ፊውቸር ቫልዩ ተብሎ ይጠራል እንግዲህ በወር ወይም በሩብ ዓመት ወይም በግማሽ ዓመት ወይም በዓመት መጨረሻ ላይ ወለድን የማሰብ የተለመደ አሰራር አለና ወለድ ከታሰበ በኋላ የአስቀማጩ ጠቅላላ ገንዘብ ተብሎ የሚመዘገብለት ፓስቡክ ላይ የሚመዘገብለት ያስቀመጠው ገንዘብ እና ያገኘው ወለድ ተደምሮ ያንን የገንዘብ መጠን ደግሞ አማውንት ወይም ፊውቸር ቫልዩ ብለን እንጠራዋለን አማውንት ኤ ኢኳልስ ፕሪንሲፓል ፕላስ ኢንተረስት እንላለን ማለት ነው ቀጥሎ ደግሞ የምናገኘው ተርም ነው ተርም ማለት የጊዜ እርዝማኔ ነው ወለድ የሚታሰብበት የጊዜ እርዝማኔ ተርም ብለን እንጠራዋለን ማለት ነው በመጨረሻ የምናገኘው ሬት ወይም የወለድ ምጣኔ ይሆናል ማለት ነው ሬት ዘ ኢንዲኬትድ ፐርሰንት ፎር ዘ ኢንተረስት እንግዲህ ሬት የፐርሰንቱ መጠንን የሚገልጽ ነው ከነ ፐርሰንቱ አር ኢኳልስ ብለን እንመዘግባለን ይሄ ሬት ተብሎ የተጠራው ግን ሁል ጊዜ በአመት ምን ያህል ተብሎ ነው የሚገለጸው በአመት ምን ያህል ተብሎ ነው የሚጻፈው ወይም የሚገለጸው ለወር ሲሆን ለቀን ሲሆን ለግማሽ አመት ሲሆን ይሄንን በአመት ውስጥ ስንት ወር አለ በአመት ውስጥ ስንት ቀን አለ እያልን ለዛ በማካፈል ሌላ ምጣኔ አዲስ ምጣኔ በማግኘት የምናሰላው ይሆናል ማለት ነው እንግዲህ የኢንተረስት አይነቶች ሁለት ናቸው አንደኛው ሲምፕል ኢንተረስት ሲሆን ሁለተኛው ደግሞ ኮምፓውንድ ኢንተረስት ነው ኮምፓውንድ ኢንተረስት በቀጣዩ ክፍል የምንማረው ትምህርት ይሆናል እንግዲህ አሁን ሲምፕል ኢንተረስት እንዴት እናሰላለን የሚለው እንመልከት ሲምፕል ኢንተረስት ወለድ የሚታሰበው ለተቀማጩ ነው እንጂ
لا يولد ولد أي تسبب يولد ولد أي تسبب مالتنا سلازي simple interest formula I interest equals interest equals principal سيبازا بريد سيبازا بتايم إيه إنديت متى هي فورمولا يميلون ما رجعت إن شاء الله قدي إيه إن لا ما رجعت من هذا الجو من دونه إنترست أشين قدي أهون ببعض فوق فلزي تمرت أشين بارت طلعي بالله من هنا ما نقول تقبل قلنا إنترست أشين يجند لهم هذا إنترست percentage هنا تقبل قلنا إيش مالو percentage principal أشين دمو base كونه يقبل قلنا مالو سلزي يمجن مريو أمد ولد سنتنو سنبال يمجمع رو عمد ولد مسارتو مالتن principal سيبازا بأر ولد تنو عمد ولد سنتنو سنبال أهل يولد ولد سلم ما يتاسب principal سيبازا بريت سوست تنو عمد ولد نزي يالي يكتر بمجمع رشام كاتي عمد بحالا وين يتي عمد مجار رشاعي أهل من نغنيو في أرنو سلزي تغلالا ولد سنتنو تبدأ سنة تأيك آي يقولونان آي أند سيدمر آي أولد سيدمر إيالة اسكا مجرشة اسكا تي آمد مجرشة درس يهلو ولد بموري دمران مان سلازي أزيلين من يهان ترموج آلو بلا بن تي ترمس هنا نمالنو تي ترمس سلالون ونتيتو تي سيبازا تي سيبازا PR يهونا مالتنو عند عينسنو سلازي ريارج ما بازات يغير معاري يالو كمهمو PRT يمينو فورمولا تشنن الناقينيو اللان مالتنو سلازي با simple interest يمنع سلاو I يكونيونا principal times rate times time ملان انا سلال لان مالتنو ستي تياجو تشن نسرا يمجم مريم تياجاتشن أيانو deposited 25% بر in a bank at 10% simple interest rate for 4 years. Calculate in A. The total interest at the end of the 4th year. B. The interest in the 3rd year. C. The future value at the end of the 4th year. لنا. So let's see. Solution action. لما سلات. مجمّرة. يتساتون. Given which. And نمر قداتش. من النجوم يتسلل أيانو هامس الشبر طبعاً كاسك مثلاً ينجري تكامات جنزر initial deposited money principal تبلو يمتوقعه سلزي principal P equals principal equals P نجح هامس الشبر تسلل هامس الشبر 10% دمو يولد متعني تبلا تسلل عالج rate كل هنا 10% هي مالت من مالت نو R equals 0.1 10 سي قفل لغتو 0.1 بديسي مال الناس كمتو على المال نو ريت عجل كذاب مكتل لسن تعمد تكمت كتبالة لا عرات تعمد تكمت نمية سلزي ترم عجل 4 years نو مالت 4 years عرات تعمد تكمت سلزي تياكي إيلاي تياكي إيلاي The total interest at the end of the 4th year. مالتن عرات طوامت بجرشالة interest to من يهل نو تبلنو يتدر. So the total interest I equals formula I equals PRT أمهنو I equals نبوت أهنو ماسكمتنو همس نشي در سيبازا بزيرو نتو and سيبازا بأرات سيقول هنا لما بزات يمنا غنيو أسر شيء يكون على مالته هاي مستشي برنا برن بيعمتو أسر بالسنت ولد مالته كل تشي عم نسمته بره ولد ناقين على عرات ثامن مري كل تشي عم نسمته كل تشي عم نسمته بره سناقين بتكلو أسر شيء بر ولد عرات ثامن ولد أسر شيء بر يكون على مالته كل تاني عندي يعني إذا إنترست إن ذا سرتير The interest in the third year. B. I3 is international. I3. So let's see.
የሲምፕል ኢንተረስት ትርጓሜ ስንመለከት ወለድ የሚታሰበው ለተቀማጭ ገንዘብ ብቻ ነው ስለዚህ p times r በሶስተኛው አመት ወለድ የሶስተኛው አመት ብቻ ተነጥላ ማለት ነው የሶስተኛው አመት ወለድ ስንት ነሽ ነው ስለዚህ pr ማለትም 25000 ሲባዛ በ0.1 እኩል ይሆናል 2500 ብር እናገኛለን በሶስተኛው የእያንዳንዱ አመት እኩል ስለሆነ ኢን የምትለው ቃል ኢን ዘ ሰርድ ኢየር ኢን ዘ ፈርስት ኢየር ከተባለች እያንዳንዷ ነጥለን እንሰራለን ማለት ነው ሲ ላይ ያለው ጥያቄ ደግሞ ዘ ፊውቸር ቫሊዩ አት ዘ ኢንድ ኦፍ ዘ ፎርዝ ኢየር ይላል ፊውቸር ቫሊዩ አት ዘ ኢንድ ኦፍ ዘ ፎርዝ ኢየር ስለዚህ ፊውቸር ቫሊዩን አማውንት ብለን የጠራው ኤ እኩል ይሆናል ኤ እኩል ይሆናል ፕሪንሲፓል ፕላስ ቶታል ኢንተረስት ፕሪንሲፓል ፕላስ ቶታል ኢንተረስት ስለሆነ ፕሪንሲፓላችን ፒ ደግሞ ፕሪንሲፓላችን 25000 ብር በመሆኑ ኢንተረስታችን ደግሞ 10000 ብር አግኝተናል 10000 ብር ስለዚህ ሁለቱ ተደምሮ አራተኛው አመት መጨረሻ ላይ ወለድ ልክ ታስቦ አካውንታችን ላይ የሚገባው የገንዘብ መጠን ወይም ዛ አየነው አካውንት ላይ የሚጻፈው የገንዘብ መጠን ደግሞ 35000 ብር ይሆናል ማለት ነው ስለዚህ simple interest ካሜራችን በጣም ቀላለች PRT PRT ብለን ማያዝ ነው ከዛ እንደ ጥያቄው ሁኔታ ሬት ፈልጉ ብንባል ታይምን ፈልጉ ወይ ኢንተርቨል ፈልጉ ብንባል ቦታ ያቀያየር ማለትም የማባዛት አረፍተ ነገር ወደ ማካፈል አረፍተ ነገር እንደሚለወጥ እናቃለንና ወደ ማካፈል አረፍተ ነገር እየቀየርን የምንሰራው ይሆናል ማለት ነው እንግዲህ ሁለተኛው ጥያቄ ካሌብ ቦሮድ 12000 ብር አት 12% ሲምፕል ኢንተረስት ካልኩሌት ዘ ኢንተረስት አት ዘ ኢንድ ኦፍ ድረግ ሰርድ መንዝ ሰርድ ኳርተር ይለናል አሁን ይህን ሶሉሽን ለመስራት ካሌብ የተበደረው 12000 ብር ነው ስለዚህ ይህ ፕሪንሲፓል ይሆናል ማለት ነው ወይም ቤዛችን ዘ ቤዝ 12000 ብር ተሰጥቶናል በመቀጠል ኢንተረስት ሬት አር ሬት አር ደግሞ 12% 12% ማለት ደግሞ 0.12 ተሰጥቶናል አሁን ካልኩሌት ዘ ኢንተረስት አት ዘ ኢንድ ኦፍ ኤላ እየተጠየቅነው ኤላ እየተጠየቅነው ምንድነው አት ዘ ኢንድ ኦፍ ኢንተረስት አት ዘ ኢንድ ኦፍ ሰርድ ኢየር ዘ ኢንድ ኦፍ ሰርድ ኢየር ነው ማለት ሰርድ መንዝ ግን ሰርድ መንዝ ላይ ምን ያህል ነው ተብሎ ተጠየቀ ስለዚህ እቺ የተሰጠችን ወለድ 12% አመት ቢቆይ ነው 12% የሚታሰብ በየወሩ በሚሆንበት ጊዜ አንድ አመት 12 ወራት አሉት a year has 12 months ስለዚህ this implies አዲስ የወለድ ምጣኔ ወራዊ የወለድ ምጣኔ አይ አር ሲካፈል ለ12 በማድረግ 0.12 ሲካፈል ለ12 እናካፍላለን ማለት ነው 0.01 እናገኛለን ማለት ነው 0.01 እቺ ወራዊ የወለድ ምጣኔ ትሆናለች ማለት ነው በመሆኑ አት ዘ ኢንድ ኦፍ ዘ ኢንተረስት አት ዘ ኢንድ ኦፍ ዘ ሰርድ መንዝ ከተባለ PIT እጠቀማለሁ ማለት ነው PIT ታይማችን አሁን ታይማችን ስንት ነች 3 ወራት ተሰጥቶናል ስለዚህ P 12000 ብር ሲባዛ I 0.01 ኢንተረስት ሬታችን መንዝሊ ኢንተረስት ሬት ነው I ያልኳት ሲባዛ ታይማችን ሰርድ መንዝ ስለሆነች 3 ወራት ተጠቀምኩኝ ስለዚህ ጠቅላላ ብዜታችን 360 ብር ወለድ በ3 ወራቶች ውስጥ 360 ብር ወለድ እናገኛለን ማለት ነው አሁን ደግሞ ጥያቄ ቢ ላይ በተመሳሳይ ሁኔታ ጥያቄ ቢ ላይ ምን ተጠየቀ ጥያቄ ቢ ላይ ደግሞ ሰርድ ኳርተር ይለናል ሶስተኛ ኳርተር አሁን ይቺ ጥያቄ እንግዲህ ለእናንተ ልተውላችሁ ነው ፍንጭ ሰጥቼ ሶስተኛው ኳርተር ማለት ሩብ አመት ማለት ነው ስለዚህ አመቱ ለአራት ሩብ አመት ይከፈላል
ስለዚህ በአራት ሩም ማለት ስለሚከፈል የአይ ዋጋ ሬት አመታዊውን የወለድ ምጣኔ ለአራት በማካፈል የምታገኙት ይሆናል። በዛች መሰረት ወለዱን ሶስተኛው ኳርተር ፍጻሜ ላይ የሶስተኛው ኳርተር ፍጻሜ ላይ ወለዱ ምን ያህል እንደሆነ ማስላት እንችላለን ማለት ነው። በመጨረሻም ሶስተኛው ጥያቄ እስቲምስላ ሶስተኛው ጥያቄ a certain amount of money is deposited at 10% simple interest how long it takes the amount to be doubled how long did it ተፈለገው የሆነ ገንዘብ በ10% ነጠላ ወለድ ወይም simple interest ባንክ ተቀምጧል ይሄ ያስቀመጥነው ገንዘብ እጥፍ የሚሆነው መቼ ነው እጥፍ የሚሆነው መቼ ነው ስለዚህ ይሄንን ሶሉሽን ስንፈልግ መጀመሪያ ሌት ዘ ፕሪንሲፓል ዘ ፕሪንሲፓል ቢ ፒ ብለን እንጠራው ያው ፕሪንሲፓል ፒ ብለን ነው ፕሪንሲፓል የምንወስደው ስለዚህ አሁን የተጠየቅነው አማውንቱ ኦር ፊውቸር አማውንት ኤ የተቀማጩ የፕሪንሲፓሉን እጥፍ ማለት ትዋይስ ኦፍ ፒ ሚሆነው ከስንት አመት በኋላ ነው ስለዚህ አማውንታችን ደግሞ በት አማውንት ኤ ኢኳልስ አስቀድመን ምን ብለናል ፒ ፕላስ ኢንተረስት ነው ማለት ነው ስለዚህ አማውንት ግን 2p እኩል ይሆናል p plus interest ፕሪንሲፓላችን አዙረን ስንቀንስ 2p minus p equals interest ስለዚህ p equals interest ማለት ነው አሁን ኢንተረስታችን የተቀመጠውን ገንዘብ ያህል ሆነ ማለት ነው ኢንተረስት እና ፕሪንሲፓልን ስንደምር ደግሞ 2p እጥፉ የአማውንቱ መጠን ታወቀ አሁን p ኢንተረስት ነው የኢንተረስት ፎርሙላችን ግን ማን ነች የኢንተረስት ፎርሙላችን ደግሞ PRD በት ኢንተረስት ሬታችን ወይም አር ደግሞ 10% የምትለው ኢንተረስት ሬት 10% አር ማለት ነው 10% ማለት 0.1 ናት እቺ 0.1 ተጠቅመን ታይምን ቲን ማግኘት እንችላለን ማለት ኢንተረስታችን ግን ፒ ነው ፒ እኩል ይሆናል ፒ አር ዲ ሆነች አሁን እዚህ ላይ ፒ ባይ ፒ ካንስል አውት ስናደርግ 1 ኢኳልስ አር ታይምስ ታይም ሆነ ማለት ነው ስለዚህ ከዚህ አረፍተ ነገር ተነስተን ቲ ኢኳልስ 1 ኦቨር አር የሚል የእኩልነት የማካፈል እኩልነት አረፍተ ነገር እናገኛለን 1 ኦቨር አር ነገር ግን አራችን 1 ኦቨር 0.1 በመሆኑ ይሄ ደግሞ 10 ይሆናል ማለት ነው 10 ይርስ ስለዚህ በ10% ወለድ ባንክ የተቀመጠ በሲምፕል ኢንተረስት ባንክ የተቀመጠ ገንዘብ ከ10 አመት በኋላ ልክ 10 አመቱ ሲጨርስ ገንዘቡ እጥፍ ይሆናል ማለት ነው አሁን እዚህ ጥያቄ ላይ እንግዲህ የገንዘቡ መጠን ሳናቀው ማንኛውም ገንዘብ ማለት 100 ብር ቢሆን 200 ይሆናል 1000 ብር 2000 ብር ይሆናል ስለዚህ እንደዚህ አይነት ጥያቄዎች ሲያጋጥሙን በቫሪያብሎች ብቻ እንሰራና ትርጓሜዎቻችንን በማስቀመጥ በቫሪያብሎች መካከል ያለውን ዝምድና በመግለጽ ወደ ዋናው የአሰራር ሂደት እንገባለን ማለት ነው እንግዲህ የእለቱ ትምህርታችን የዛሬው ቀለል ያለ ባለፈው ክፍለ ጊዜ ፐርሰንቴጅ ኢኳልስ ቤዝ ታይምስ ሬት ተብሎ የነበረውን አሁን ደግሞ እኛ ቀይረን ከተለያዩ የቢዝነስ ቃላቶች ጋር በመጠቀም ቀጥታ ያንኑ ኢኩዌሽን መልሰን የሰራንበት ጥያቄ ነው ስለዚህ የቢዝነስ ጥያቄዎችን ለመስራት የሂሳብ እውቀት ብቻ ሳይሆን የመሰረታዊ ቃላት ፍቺ ማወቅ ያስፈልጋልና እነዛን የፈጠናቸው ቃላት በመጀመሪያ አራት ቀጥለን ደግሞ አሁን ደግሞ አምስት ቃላቶችን ፈተናል እነዚህን በማጥናት በመካከላቸው ያለው ዝምድና በመለየት ጥያቄዎችን በቀላሉ ሁኔታ እንሰራለን
ማለት ነው ሁለቱም ያስፈልገናል የቢዝነስ ቁጥሩ የቃላት ፍቺ የሂሳብ ቁጥሩ ደግሞ ካልኩሌት የማድረግና ፎርሙላዎችን የማመንጨት እንዲሁም የመጠቀም ጥበብን ይጠይቃል ማለት ነው የለቱት ምርታችን በዚህ አበቃ ወዳጆቻችን ሰላም ነው።